ሁሉም አብዛኛው ማለት ይቻላል 0.9% ላይ ነው የሚገኘው እና ይሄ የቤት ስራ ሊሆን የሚገባ ነገር ነው የሚል ነው። እንዳጠቃላይ ለተመዘገበው ዝቅተኛ አፈጻጸም ያው እንደ ዋና ጉድለት የታዩ ነጥቦችን በተመለከተ በዚህ በበጀት አመቱ ለችግኝ ግዢ ዝግጅት በጀት ከመያዝ አንፃር ሰፊ ጉድለት መኖሩ ታይቷል። በተያዘውም ልክ እስካሁን ድረስ ግዢ መፈጸም አለመቻል እጅግ በጣም የሚያሳስብ ጉዳይ ሆኖ ታይቷል። አጠራለች ሰነድናት በኔ በኩል ጨርሻለሁ። ያው ቤቱ በሰፊው ያለበትን ደረጃ በያዘው መረጃ አጠናክሮ ማንሳት ይችላል። አሁን ከዚህ ከምንለው ከችግኝ ተከላ ጋር የደን የምናምን የምንለው እዚህ ምናነሳው ነገር ከባለሙያ ጋር የጋራ ተደርጎ ተገምግሞ ባለሙያው ለሚመለከተው ባለሙያ መረጃ እየሰጠ እየተላለፈ መሄድ መቻል አለበት የሚል አስተያየት አለኝ። ከዛ ውጪ ከዚህ ከማዘጋጃ ቤት አገልግሎት ጋር ተያይዞ በርካታ ጉዳዮች ተነስተዋል። እንደውም ከተመዘነው እናንተ ካስቀመጣችሁ ተገልጋዩ ከሰጠው በላይም ጭምር ችግር አለ ብለናል። ስለዚህ ችግሩን በዚህ ልክ ከለየን በዚህ ልክ አብዛኛው መዋቅር ገምግመናል ከባለሙያ ጋር በሚል እየተቀመጠ ያለ ነገር አለ። ከተገመገመ መለወጥ መቻል አለበት። ህብረተሰቡ በእኛ ማማረር የለበት። ማዘጋጃ አካባቢ ነው ትልቁ የመልካም አስተዳደር ችግር። ስለዚህ በዚህ ልክ በለየነው ልክ ሁሉም መዋቅር ያለየ መዋቅር ካለ 8 መዋቅር ላይ እየሰራ ነው፣ ለሌላውም ጭምር ትምህርት ነው። ስለዚህ በተለየ ጉለት ልክ ባለሙያም ላይ እርምጃ ይወሰድ ከሆነ አመራር ጋር ችግር ካለ እየገመገምን እየለየን እየፈተሽን ህብረተሰቡ ሳይንገላታ ተጨማሪ ችግሮች ሳይፈጠሩ እየፈታን እርምጃ ይወሰድን መሄድ መቻል አለብን የሚል ማጠቃለያ ለመስጠት ነው። አመሰግናለሁ። ይሄን ከተማ ላስቡበው፣ መንገዱ በዚህ ጋር ይውጣ፣ አረንጓዴ ልማት ስራው ይሄ መሆን መቻል አለበት፣ ውብ ማራኪ ለዜጎቿ የምትስማማ ከተማ መሆን አለባት ብሎ ራዕይ አስቀምጦ የሚመራ መሪ እየጠፋ ነው። እያንዳንዱ አመራር መምራት ያለበት ከተማውን ራዕይ አስቀምጦ ነው። ይሄ እንዲህ መሆን መቻል አለበት ብሎ ኢሜጅ አስቀምጦ መንገዶች ሲበላሹ ኢግኖር ማድረግ፣ ፕላን ሲጣስ ኢግኖር ማድረግ፣ አሁን እየታየ ያለው ችልተኝነት እሱ ነው። አንድ ሰው 3 የማህበር ቦታ ይወስዳል፣ በእኔ ስም ያስገባል፣ በሆነ ሰው ስም ያስገባል። እንደዚህ እያደረገ ደግሞ እንደዚህ አይነት እንትኖች ስላሉ መያዝ ያለባችሁ ቦታ ላይ ቢሮክራሲን ፈጥራችሁ መያዝ መቻል አለባችሁ፣ ህጉ እንኳን ባይፈቅድላችሁ። እዚህ እሱ አካባቢ ላይ ሲሪየስሊ ብታዩት የተሻለ ነው የሚል ነገር ነው ያለኝ። የህገወጥ ግንባታ ነው አንዱ ችግር እየሆነ እየመጣ ያለው። ከምርጫውም ጋር በተያያዘ አንዳንድ ቦታዎች ላይ የህገወጥ ግንባታ ወራቤ በሰፊው የሚታይ ነው። ተነጋግረናል፣ ዛሬ መድረክ ፈጥረዋል። እዚህ ያለባቸው አካባቢዎች ላይ ከህገወጥ ግንባታ ጋር ሳንኩራም ያለ ይመስለኛል፣ አለ ሳንኩራም ላይ ወራቤ ላይ ሌሎችም አካባቢዎች ህገወጥ ግንባታ ሲሪየስ እየተስፋፋባቸው ያለው። ከዚህ ጋራ ካሁን በኋላ ህግና ህግ ማስከበር ነው መቻል ያለበት። ልዩ ኃይል መግባት ካለበት ልዩ ኃይል መግባት መቻል አለበት። መከላከያ መግባት ካለበት መከላከያ። ከተሞቹ ከሚበላሹ የክብሪት ቤቶች ተሰርቶ ይሄን ቤት ሲሰራ ያፍርሱት የሚል እኮ ነው። ከፈረሰችም ትፍረስ ካልፈረሰችም ግን እኛ ዝም እያልን ደግሞ እያጸደቅልን ነው የምንሄደው። ከፈረሰች ይፍረስ ፕሮባቢሊቲ ነው። ፕሮባቢሊቲው የኛን ሁኔታ ነው እንትን የሚለው። ስለዚህ ከዛ በኋላ በተለያየ መልኩ ግርግር ለመፍጠር የሚደረጉ ነገሮች ናቸው። አሁን ምንም የሚያስፈራን ነገር የለም። ዲስተርብ የምናደርገው ነገር የለም። ከተማ ለማተረበሸ ህገወጥ እንደዚህ ዞን አንጫጩበት በተለያየ መልኩ የሚባል ነገር ስለሌለ ቆርጠን ነው የምንሄደው። ይሄ ሲሪየስ አቋም ይዛችሁ የህገወጥ አፍራሽ ግብረ ኃይሉ በደንብ ኦሪንቴሽን ተሰጥቶት ራሱን አስችሎ መሄድ መቻል አለበት። የቀበሌ አመራሮች በዚህ ላይ መስማራት መቻል አለባቸው የሚል ነገር ስላለኝ ነው። አፈጻጸማችሁን የግብ ልኬቱን የሚደካ ነገር ለክታችሁ ከስተመር ሳቲስፋክሽን በራሳችሁ ደረጃ መስራት መቻል አለባቸው። የራሱ ፎርማት የተዘጋጀ ነገር ስላለው ይሄን ማጠናቀቅ ያስፈልጋቸዋል። ለዚህ የሚሆኑ ቅድመ ዝግጅቶች የቀጣይ ዓመት እቅዳችሁ፣ የበጀት እቅዳችሁ በደንብ አድርጋችሁ በእውቀት መምራት መቻል አለባቸው። አንዱ መገናኘታችን ጭምር ለዚህ ነው የሚጠቅመው። እንደሄዳችሁ በዚህ 3 ቀን መገምገም አለባችሁ። ያሉባችሁን ጋፖች ላይ የዘንድሮ ጋፖች ዊክ ሳይዶች ምን ነበሩ? ጠንካራ ጎኖቻችን ምንድናቸው? ምን እናስቀጥል? በቀጣይ ዓመት ምንድነው አጠናክረን መሄድ ያለብን? ጋፕ የምን ምርጥ ተሞክሮዎችን ደግሞ ምንድናቸው የሚለውን በደንብ በእውቀት መምራት መቻል አለባችሁ። አዳዲስ አመራር አለ። ይሄን ገምግሞ የሚቀጥለው ዓመት የሚያስፈነጥረን ሁኔታ ውስጥ መግባት መቻል አለብን። የሚያስፈነጥረን ሁኔታ ውስጥ ለዚህ የሚሆን ደግሞ በቂ እቅዶችን ማዘጋጀት የባለፈውን አመት ጥንካሬና ጉለቶች በደንብ መለየት ያስፈልጋቸዋል። በዚህ መልኩ አጠናክራችሁ ሄዱ የሚል ነገር ነው ያለኝ። ያው ችግኝ ተከላው ቀጥታ ወደ ችግኝ ተከላው ነው የምንሄደው።
ما تعرفش شو هذا؟ ما يمكن.